መሐመድ ከይር ዑመር ይባላሉ የቀድሞ የኤርትራ ጦር አባል ሲሆኑ በአሁኑ ወቅት ኑሯቸውን በኖርዌ ወስሎ አድርገው ትኩረታቸውን በጥናትና ምርምር ላይ ያደረጉ ግለሰብ ናቸው እኚህ የቀድሞ የኤርትራ ከፍተኛ የጦር አባል የአሁኑ ተመራማሪ ከሰሞኑ በፎርኤን ፖሊሲ ድረገጽ በኩል ያስነበቡን መጣጥፍ እጅግ እያነጋገረ ይገኛል ከኤርትራ ወታደራዊ ምንጮች ባገኙት መረጃ ተንተርሶ ያሰራጩ ጽሁፍ በውስጡ ብዙ ሚስጥሮችን የያዘ ነው ጸሐፊው የኢትዮጵያን የኤርትራ ጦርነት አይቀሬ ስለመሆኑ የኤርትራ ከፍተኛ የጦር ጀነራሎች ነግረውኛል ብለዋል ተገኝተዋል እሳቸውም ብዙ ምክንያቶችን በመዘርዘር ጦርነቱ አይቀሪ ስለመሆኑ አስረግጠው ለመናገር ሞክረዋል ፕሬዚዳንት ኢሳያስ አፈወርቂ ሰላሳ ዓመት ባለሞላ ጊዜ ውስጥ ለሁለተኛ ጊዜ ከኢትዮጵያ ጋር ሊዋጉ ጠመንጃቸውን እየወለወሉ ነው ጦራቸው በተጠንቀቅ እንዲሆን አዟል ፕሮፌሰር አሌክስ ድዋል በበኩሉ በቀጠናው የጦር መሳሪያ መታጠቅሽ ቅድም ድሞ አይሏል ይለናል በቅርቡ እንኳን የአረብ ኤምሬቶች አውሮፕላን ኢትዮጵያ ውስጥ በሚገኝ የአየር ኃይል ሰፈር ውስጥ ጭነቶችን ሲያራግፉ ታይቷል ሲልም ተደምጧል የአሌክስ ድዋል መረጃ ከአገራቱ በኩል ማረጋገጫ ባይሰጥም በትም ባለፉት ሳምንታት ግን ብዙ ሲወራበት የነበረ ጉዳይ ነው አሁን ጉዳዩ ኢትዮጵያና ኤርትራ ወደ ጦርነት ሊገቡ ይችላሉ ወይ የሚሉ አይደለም በፎሬን ፖሊሲ በኩል ትንተናቸውን ያስነበቡን መሐመድ ከይር ኡመርን ጨምሮ የቀዱን ፖለቲካ እንደ እጁ መዳፍ ያውቀዋል የሚባልለት ፕሮፌሰር አሌክስ ዶዋል ከሰሞኑ ያሰራጫቸው ጽፎች ይህንን የሚያስረግጡ ናቸው ጉዳዩ አገራቱ ወደ ጦርነት ያመራሉ ሳይሆን ጦርነቱን ማን ሊጀምረው ይችላል በየትኛው ግንባር ሊቀሰቀስ ይችላል ወይ የትኛው ሀገር ከማንጎን ሊሰለፍ ይችላል የሚሉትና ሌሎች ጉዳዮች ሆኗል ይሉናል ቅኝ አገዛዝ ነጻው ጥቻታለው ያሏትን አገር ለ30 አመታት በአምባገነን መዳፋቸው ጨብጠው እየገዙ የሚገኙት ኢሳያስ ካለፉት አምስት አመታት አጋራቸው ዶክተር አብይ ጋር የተቃቃሩባቸው ብዙ ምክንያቶች እንዳሉ ይነገራል የቀድሞ የኤርትራ የጦር አባል መሐመድ ከይር ዑመር እንደሚሉን ግን የሰሜኑ ጦርነት የተቋጨበት መንገድ አንዱ ሲሆን ሁለቱም መሪዎች የቀጠናው የበላይ የሞን መሻታቸው ከጠቅላይ ሚኒስቴር አብይ የቀይ ባህር ፍላጎት ጋር ተዳምሮ አገራቱን ወደ ጦርነት እያንደረደረ ነው የምስራቅ አፍሪካ ቀጠና ላይ መሰረት አድርጎ የሚጽፉ የጂኦፖለቲካል ሂቃን ግን ቀጠናው ዳግም የደም ቀጠና መሆን የለበትም ቀጠናው ወደ ግጭት ከገባ መመለሻው ከባድ ነው ይላሉ ሆኖም ግን ይህን የስጋት ማስጠንቀቂያ የሚሰማ ያለ አይመስልም በምትኩ ነገሮች ሁሉ ወደ ጦር ግንባር እየተ እንደረደሩ ይመስላል በአሜሪካው ታፍተስ ዩኒቨርሲቲ የህግና ዲፕሎማሲ ትምህርት ቤት ውስጥ የወርልድ ፒስ ፋውንዴሽን ዋና ዳይሬክተር የሆኑት ፕሮፌሰር አሌክስ ደዋል ከሰሞኑ በቢቢሲ በኩል ባወጡት ዘገባ በአካባቢው ያለው የጦር መሳሪያ መታጠቅ ድምድም እየተፋጠነ ነው ኢትዮጵያ ተጨማሪ መሰራዎችን እየገዛች ነው ኤርትራና ጅቡቲም ተመሳሳይ ነገር ማድረጋቸው አይቀርም በትግራይ ያሉ ተዋጊዎችን የመበተኑ ሀሳብ ቆሟል በሶማሊያ ያለው ግጭትም ሊባባስ ይችላል በአማራ ክልል ያለውን ጦርነት ለማባባስ ኤርትራ ለአማራ ታጣቂዎች የጦር መሳሪያ ልታቀርብ ትችላለች ስለዚህም ማንኛውም ትንሽ ክስተት ከቁጥጥር ውጭ የመሆን አደጋ ተደቅኗል ሲል ተደምጧል አሌክስ አክሎም በቅርብ ቀናት ውስጥ የአረብ ኤምሬቶች አውሮፕላን ኢትዮጵያ ውስጥ በሚገኝ የአየር ኃይል ሰፈር ውስጥ ጭነቶችን ሲያራግፉ ታይቷል ሲል ተደምጧል በአሁኑ ጊዜ ጠቅላይ ሚኒስቴር አብይ በምንም ሁኔታ የማይገመቱ ናቸው እየተባሉ ነው የሚለው የፕሮፌሰር አሌክስ ጽሁፍ ይህም በአገር ውስጥና በውጭ ጉዳዮች ጭምር የሚነሳ ነው ይለናል በሚያስደንቅ ተገላቢጦች በአንድ ወቅት የአፍሪካ ቀንድን በማተራመስ ስትገለል የነበረችው ኤርትራ ራሷን ሀላፊነት የሚሰማው የአካባቢው ኃይል ሆና ቀርባለች ይላል ኤርትራ ለቀድሞ አጋሯ ለጠቅላይ ሚኒስቴሩ በሰጠችው ምላሽም የሚመለከታቸውን ወገኖች ሁሉ ግራ ባጋባ ባለችው ሁኔታ ውስጥ በሚደረግ ንግግር የለውበትም ማለቷን ያስታውሳል ጅቡቲ ነጻ አገር ነኝ የምትለው ሶማሊላንድ ሶማሊያና ኬንያ ስጋታቸውን የሚያንጸባርቅ መግለጫ በማውጣት የኢትዮጵያን ሁኔታ ለመቆጣጠር ይፋዊ ባልሆነ መሰባሰብ የፈጠሩም ይመስላል ይላል አሌክስ የተባበሩት አረብ ኤምሬቶች ውስጥ የጠቅላይ ሚኒስቴር ዋነኛ ደጋፊ መሆኗን የሚያነሰው ፕሮፌሰሩ በግልጽ እንደሚታየው አዲስ አበባ ውስጥ እየተ ያለውን ቅንጡ ቤተ መንግስት ወጪ በመሸፈን እንዲሁም ሰዋል ባውሮ ፕላኖችን እየሰጠሽ ነው ይለናል ዱባይ በተጨማሪም በሱዳን እየተካሄደ ባለው ጦርነት የዋና ከተማዋን ካርቱምን ጨምሮ አብዛኛውን ሱዳን የተቆጣጠረውንና በጀነራል መሐመድ ሀምዳን ዳጋሉ ሀይሜት የሚመራውን ፈጥኖ ደራሽ ኃይል መደገፏንም ያስታውሳል ለተባበሩት አረብ ኤምሬቶች የጠቅላይ ሚኒስቴር አብይ ፍላጎት አደጋንና መልካም ዕድልን የያዘ ነው የሚለው ፕሮፌሰሩ አንደኛው ኢትዮጵያ የኤምሬቶች ታዛዥ አገር በመሆን በቀይ ባህር ወሳኝ ኃይል ሊያደርጋት ይችላል ወይም በአፍሪካ ቀንድ አዲስ ጦርነት ተቀስቅሶ ሱዳን ውስጥ ያገኘችውን ወሳኝ ሚና ሊያሳጣት ይችላል ሲል ተደምጧል በሌላ በኩል ከአሜሪካ ጋር በመሆን በሱዳን ተፋላሚ ወገኖች መካከል ተኩስ አቁም እንዲደረግ የምትጠረው ሳዲ አረቢያ ጠቅላይ ሚኒስትር አብይ እያደረጉት ባለ ሁኔታ መረበሿም ይነገራል ጠቅላይ ሚኒስቴሩ ሳኡዲን የሚቀርቡ ከሆነ ከኤርትራው ፕሬዚዳንት ኢሳያስ አንጻር ያላትን ስጋት ለማስወገድ ድጋፍ ልትሰጥ ትችላለች ይላሉ በእርግጥ ጠቅላይ ሚኒስትር አብይ የምራቸውን ወደ ጦርነት የሚገቡ ከሆነ ሁለት ተግዳሮቶች ሊገጥሟቸው ይችላል ሲልም አሌክስ ድዋል ይናገራል አንደኛው ማን ነው ሊዋጋ የሚሰልፈው የሚለው ነው ይለናል ሁለተኛው ደግሞ ከኤርትራ ጋር በመሆን ከዋት ጋር ያደረገው ጦርነት ኢትዮጵያ ወደ ጦርነት የምትገባ ከሆነ በአቀማመጧ የእርትራ ተጎራባች እና በሁለት አመቱ ጦርነት የተዳከመችው ትግራይ ምናልባትም ተሳታፊ ልትሆን ትችላለች የሚላል ትግራይ ውስጥ ድጋሚ ወደ ጦርነት የመግባት ፍላጎት ያላቸው ብዙ ሰዎች የሉም ነገር ግን የኤርትራ ሰራዊት በፈጸመው ጭፍጨፋ ጥልቅና ሰፊ ቁጣ በኤርትራ ላይ አለም ይላል ስለዚህም የፌዴራሉ መንግስት ከኤርትራ ጋ ወደ ጦርነት የሚገባ ከሆነ በእርግጠኝነት ትግራይም ተስባ መግባቱ አይቀሬ ነው ይላል ፕሮፌሰር አሌክስ አንዳንድ የትግራይ ተወላጆች ጦርነት አይቀሬ ነው ብለው ያስባሉ ስለዚህም ወደ ጦርነቱ ከመግባታቸው በፊት ከሶስት አመት በፊት በአማራ ክልል የተያዙባቸው መሬቶች እንዲለቀቁላቸውና አውሮፕላኖችን ጨምሮ የተወሰኑ ወታደራዊ መሳሪያዎችን መቆጣጠር አለብን ብለው ያስባሉ ሌላኛው ፈተና ደግሞ ለጦርነቱ የሚያስፈልገው ወጪ ነው የኢትዮጵያ ምጣኔ ሀብት በአስቸጋሪ ሁኔታ ውስጥ ሆኖ የአለም የገንዘብ ድርጅትን የአለም ባንክን እንዲሁም ለጋሾችን ድጋፍ እየፈለገ ነው በማለት ይደመጣል አሌክስ ድዋል ይቀጥላል ጠቅላይ ሚኒስቴር አብይ ከዩናይትድ አረብ ኤምሬስ የገንዘብ ድጋፍ አገኛለሁ ብለው ተስፋ አድርገው ሊሆን ይችላል ገንዘቡ ቢገኝ እንኳ ጦርነት ሊያስከትል የሚችለውን ግዙፍ ምጣኔ ሀብታዊ ጉዳት ሊያካክሱ አይችልም የሚላል እናም ኢትዮጵያ ጦርነት ጀመረችም አልጀመረች ጠቅላይ ሚኒስትር አብይ የጦርነት ጉዳይ የሚታሰብ ነገር አድርገውታል በአካባቢ ያለው የጦር መሳሪያ መታጠቅሽ ቅድም ድምም ተፋጥኗል የሚላል ኢትዮጵያ ተጨማሪ መሳሪያዎችን እየገዛች መሆኗን በማንሳትም ኤርትራ ና ጅቡቲ ተመሳሳይ ነገር ማድረጋቸው እንደማይቀርም ግምቱን ያስቀምጣል በትግራይ ያሉ ተዋጊዎችን የመበተኑ ሀሳብ መቆሙን በማንሳትም በሶማሊያ ያለው ግጭት ሊባባስ እንደሚችል ና በአማራ ክልል ያለውን ጦርነት ለማባባስ ኤርትራ ለአማራ ታጣቂዎች ወይም ለፋኑ ኃይሎች የጦር መሳሪያ ልታቀርብ ትችላለች ይህም የቀጠናውን ግጭት ሊያባብሰው እንደሚችል ግምቱን ያስቀምጣል እንደ በርካታ የጂኦ ፖለቲካ ተንታኞች ኢትዮጵያና ኤርትራ ዳግም ወደ ጦርነት የሚገቡ ከሆነ ቀጠናው ወደ ለየለት ትርምስ ውስጥ ይገባል ሲሉ ስጋታቸውን ይገልጻሉ የሰሜን ኢትዮጵያ ስምምነት ከተፈረመ በኋላ በኢትዮጵያ መንግስትና በህዋት መካከል ሰላም ሲወርድ ምዕራባውያንና ሌሎች ወገኖች አድናቆታቸውን ሲገልጹ የኤርትራን ስም ከመብት ጥሰቶች አንጻር አሁን ድረስ ያነሳሉ ፕሬዝዳንት ኢሳያስም ወደ አዲስ አበባ በተደጋጋሚ የሚያደርጉት የነበረው ጉብኝት ከቆመ ረጅም ጊዜ ሆኖታል ከኤርትራ በኩል ለመጨረሻ ጊዜ ጉብኝት የተደረገው ባለፈው መጋቢት በጀነራል አብራ ካሳ በተመራው ከፍተኛ የጦርነ የደህንነት ባለስልጣናት ቡድን ነው አምባሳደር እውነቱ ብላታ በቻይና በአውሮፓ ህብረት እና በአሜሪካ ኢትዮጵያን ነው ክለው በዲፕሎማትነት ሰርቷል ከአስተማሪነት እስከ ሚኒስቴርነት ከሚኒስቴርነት እስከ ዲፕሎማትነት ሀገራቸውን ያገለገሉት አምባሳደር እውነቱ ከሰሜኑ ጦርነት በፊት የተጠናከረ የሚመስለው የኢትዮጵያን ኤርትራ ግንኙነት በአሁኑ ወቅት ላልቷል ወደ ጦርነትም ሊያመራ ይችላል ይላሉ ለዚህም ግንኙነቱ የሁለቱ መሪዎች ነው ከማለት ባለፈ ድንገት የተጀመረ ነው የሚሉት አምባሳደር እውነቱ በህግ ያልታሰረ መሆኑን

በትግራይ ሲካሄድ የነበረው ጦርነት ቆሞ ስምምነቱ ተግባራዊ መደረግ ሲጀምር በኤርትራና በኢትዮጵያ ግንኙነት ላይ ተጽዕኖ ይኖረው የሆነ የሚል ጥያቄ ሲነሳ ከርሞ ነበር ምክንያቱ ደግሞ ኤርትራ በጦርነቱ በመሳተፏ በላይ ወታደሮቿ ከትግራይ ክልል እንዲወጡ አገራትና አለም አቀፍ ተቋማት በተደጋጋሚ መጠየቃቸው ነው የፕሪቶሪያ ስምምነት ኤርትራን አላስደሰተም የሚሉት የፖለቲካ ሲያን ኤርትራ ሰላም እንዲወርድ ሲሰሩ የነበሩ አለም አቀፍ አዳራዳሪዎችንም ስተተች እንደነበር ያስታውሳሉ በግልጽ ግን እንዳልተደሰቱና ዳልተቆጡ ና ሲናገሩም ኤርትራን ያስቆጣበት ምክንያት በኋላ ተጠያቂነት እንደሚመጣ ስለሚያቁ ነው ሲሉ አንድ ተንታኝ ለቢቢሲ ተናግረዋል ተንታኙ አክለውም በስምምነቱ የኤርትራ ጦር ከኢትዮጵያ እንዲወጥ ያዛል ነገር ግን እስካሁን ሙሉ ለሙሉ አልወጣም ይህም ስምምነቱን ለማደናቀፍ የሚደረግ ነው ነገሮች በዚህ ከቀጠሉ ሁለቱን አገራት ጦር ሊያማዝዝ ይችላል ሲሉም ስጋታቸውን ይገልጻሉ